ክቡር ፕሬዚዳንት፣ እንኳን በሰላም ወደዚህ ስፍራ መጡ። ክቡር ጠቅላይ ሚኒስትር፣ እርስዎ እንኳን በሰላም መጡ። ያው በዚህ አካባቢ እንደምታዩት በጣም ሰፊ መሬት አለ፣ ውሃ አለ፣ የሰው ኃይል አለ። ይህንም በማገናኘት ምርትና ምርታማነት ለማሳደግ ጥረት እየተደረገ ይገኛል። የዛሬ ፕሮጀክትም የዚሁ ጥረት አካል ነው። በአንድ በኩል ሰፋፊ ነርሰሪዎች እየሰራ ችግኝ እያመረትን ነው። በሌላ በኩል በኢሪጌሽን መሬት ጦም እንዳያድር ጥረት እየተደረገ ነው። ከእነዚህ አይነት ፕሮጀክት በተጨማሪ በዚህ ዓመት 10 ሺህ ገደማ ፓምፖች ይገባሉ። ክረምቱን በሚኖረው ዝናብ ምንም ቦታ መሬት ጦም እንዳያድር፣ ምርታማነት እንዲያድግ፣ ምናልባት ከአንድ ዓመት 2 ዓመት በኋላ ግን ሙሉ በሙሉ የስንዴን ኢምፖርት ማቆም ወደምንችልበት ደረጃ ለመሄድ ሰፊ ስራ በሀገር ደረጃ የተሰራ ነው። ይህ ፕሮጀክት የዛ አካል ነው። በመመረቁ በጣም ደስ ብሎናል። አርሶ አደሮ ይህንን ውሃ በመጠቀም ምርትና ምርታማነትን በማሳደግ ህይወቱን እንዲያሻሽል ይጠበቃል። ይህ እንዲሆን መንግስት ፕሮጀክት ሰርቶ ማስመረቅ ብቻ ሳይሆን እያስተማረ የገበያ ትስስርም እየፈጠረ የአርሶ አደር ህይወት መቀየሩን ለማረጋገጥ ጥረት ማድረግ ይኖርበታል። እዚህ የተሰማራችሁ የፕሮጀክት ኃላፊዎች፣ በተለይም የኦሮሚያ ውሃ ስራዎች እንዲሁም የፌዴራል ተቋም ላደረጋችሁ ጥረት ምስጋና እያቀረብኩ የዚህ አካባቢ አርሶ አደሮች ተጠናክራችሁ ውሃውን በመጠቀም ምርትና ምርታማነት እንድታሳድጉ አደራ ማለት እፈልጋለሁ። ስለሆነ ሁሉ እጅግ አድርጌ አመሰግናለሁ። እንኳን ደስ ያላችሁ። ምናልባት ክቡር አቶ ኃይለማርያም ጥቂት ነገር የሚሉት ካለ ከሳቸው ሰምተን መጨረሻ ላይ ክቡር ፕሬዚዳንትን ይጋብዙልናል። ክቡር ጠቅላይ ሚኒስትር፣ ይህን እድል ስለሰጡኝ ከልብ አመሰግናለሁ። ክቡር ፕሬዚደንት፣ በድጋሚ እንኳን ወደ ኢትዮጵያ የአገሮን ወንድምና እህት ሕዝብ በመወከል በመካከላችን ተገኙ እያልኩ ከኛ ጋር በመሆኑ የተሰማኝን ታላቅ ደስታ ለመግለጽ እፈልጋለሁ። ኢትዮጵያ እንዲህ አይነት የተመቻቸ ሀብት ያላት አገር ናት። ዛሬ ያየነው ፕሮጀክት ትልቅ አስተዋጽኦ የሚያበረክት ነው። በተለይም ደግሞ የአርሶ አደሮቻችንን ህይወት ዘመናዊ በማድረግ የተሳካ ኑሮ፣ የተደላደለ ኑሮ ለመኖር እንዲችሉ የሚያበረታታ ስራ እዚህ አካባቢ ተሰርቷል። ይሄ በየአካባቢው የመስኖ ልማትን ለማስፋት መንግስት የያዘው እቅድ በጣም ደስ የሚያሰኝና ምናልባትም በአፍሪካ አህጉር እያጋጠመን ያለውን ከፍተኛ የምግብ እህል ከውጭ የማስገባት ልምድን በማስቀረት ኢትዮጵያ ትልቅ ትምህርት ትሰጣለች ብዬ አምናለሁ። ከዛ ባሻገር በስራው ላይ የተሳተፉትን በሙሉ እያመሰገንኩ እኔም የዚህ እድል ተካፋይ በመሆኔ ታላቅ ደስታ የተሰማኝ መሆኑን እገልጻለሁ። ክቡር ፕሬዚዳንት ኢሳያስ አፈወርቂ፣ እንደተለመደው ክቡር ጠቅላይ ሚኒስትር ከዚህ ቀደምም እሳቸውን እንድጋብዝ በአንድ ቦታ እንደዚሁ አድርገው ነበር። ዛሬም ይሄን እድል አግኝቻለሁ። ከእርሶ ጋር በመሆን ለመጋበዝ እድል በማግኘቴ በጣም ከፍተኛ ደስታ ተሰምቶኛል። ስለዚህ ለሚወዱት የኢትዮጵያ ሕዝብ የሚያስተላልፉት መልእክት ካለ እንዲያስተላልፉ በክቡር ጠቅላይ ሚኒስትር ስም እጠይቅዎታለሁ። ክቡር ቀዳማዊ ሚኒስትር ዶክተር አብይ አህመድ፣ ክቡር ቀዳማዊ ሚኒስትር ኃይለማርያም ደሳለኝ፣ አቅድሜ ነዚ ናይ ሎሚ ንውሆ ጉዕዞ ፅቡቅ አጋጣሚ ዕድል ምፍጣርኩም ክንሓልፍ መገድን ዝረአናዮ ጥራይ ዘይኮነን እዚ ፕሮጀክት እዚ በፂሕና እውን መልእኽቲ ናይቲ ፕሮጀክት ካብቶም ዝደኽምሉ ዘለዉ ናይ ሚኒስትሪ ሓላፍቲ ሓለፍቲ ናይ ስቶ ተወከልቲ ብዙ ዘለዉ ከምዚ ኣመሰለ ኣብነታዊ ፕሮጀክት ምዕባዩ ብዘየገድስ ዘመሓላልፎ መልእኽቲ ደረት ስለ ዘይብሉ ካብዚ ቅሰም ዝኽእል ትምህርቲ ካብዚ ኣብነት እዚ ናብዛ በየ ካልኦት ፕሮጀክታት ዝውሰድ ስጉምትታት እቲ መልእኽቲ ኣዝዩ ዓብ ስለ ዝኾነ ንዓይን መሳርሕተይን ንብፆተይን ዓብዪ ትምህርቲ እዩ።
ነቲ ክንሃንጾ እንፅዕረሉ ዘለና ድልድል ዝምድና ኣብነታውነቱ ጠዘይኮነ ብግብሪ ዝረጋገፅ ፍረ ንተጠቀምቲ ንህዝቢ ከብፅሕ ዘሎኒ ተስፋ ላዓሊ እዩ። ደጊመ ንኩሎም ኣብዚ ደኸሙ ሓለፍቲ ልዕሊ ኩሉ ከዓ ንቀዳማይ ሚኒስተር ኣብዪ ከምኡውን ንድሚኡ ባይታት ብፀረገ ቀዳማይ ሚኒስተር ሃይለማርያም ደሳለኝ እንኳዕ እዚ ኣርኣየኩም እንኳዕ ኣርኣኹምና ምስጋና ተቐበሉ። የዓለም የሰላም ሎሬት የተከበሩ ጠቅላይ ሚኒስትራችን ዶክተር አብይ አህመድ፣ የተከበሩ ክቡር ፕሬዚዳንት ኢሳያስ አፈወርቂ የኤርትራ ፕሬዚዳንት፣ የተከበሩ የኦሮሚያ ክልል ፕሬዚዳንት አቶ ሽመልስ አብዲሳ፣ የተከበሩ የቀድሞ የጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ ክቡራን ሚኒስትሮች፣ ጥሪ የተደረገላችሁ ወይም በዚህ ቦታ የምትገኙ ሁሉ እንኳን ደህና መጣችሁ። ለመቂ ዝዋይ መስኖ ግንባታ ፕሮጀክት ምረቃ በመድረሳችን ሁላችንም ደስ ብሎናል። እንኳን ደስ ያላችሁ ማለት ፈልጋለሁ። እንደምታወቀው አገራችን ሰፊ የተፈጥሮ ሀብት ያላት አገር ነች። ይህም ዋናው መመዘኛው የመሬትና የውሃ መኖር ነው። በጣም ሰፊ መሬት ገና ካልቲቬት መሆን የሚችል ሰፊ መሬት ቢኖረንም የውሃ አጠቃቀማችን ግን ዝናብ ላይ ጥገኛ በመሆኑ በአጠቃላይ የምናመርተው ምርት ከዝናብ ስርጭቱ አኳያ ሲታይ በዓመት አንድ ጊዜ የሆነና ይህም በዝናብ ጸባይ ምክንያት ተለዋዋጭ የሆነና ምርታማነቱ በየጊዜው እንደዛ የሚለዋወጥ ነው። ነገር ግን በአራትና ሶስት ወራት ብቻም በአብዛኛው ቢዘንብም ይህን ውሃ በመያዝ ሰፊ ምርታማነት የማሳደግ ስራ መስራት ይቻላል። ይህም በመስኖ ማልማት ሲቻል ነው። መስኖ ማልማት ሌላኛው ፋይዳው ውሃን በአግባቡ ከመጠቀም ባስቻገር የመሬትንም የሆነ የጉልበትን ምርታማነት በከፍተኛ ደረጃ ያሳድጋል። ምርት በአንድ ሄክታር ላይ በአመት አንድ ጊዜ ከማምረት ሶስት ጊዜ በማምረት የመሬትን የሚለማውን የመሬት ስፋት ኤክስቴንሲቭሊ ከማስፋት ይልቅ ኢንቴንሲፋይ በማድረግ ምርታማነቱንም ደግሞ በተመጠነ ውሃ በመስጠት በማሳደግ ጥሩ ምርት ማግኘት ይቻላል። ከሰው ኃይል አኳያም በምንመለከትበት ጊዜ በሀገራችን እንደዚሁ የአብዛኛው ሌበር አይድል ይሆናል። ማለትም በአመት አንድ ጊዜ በዝናብ ካመረተ በኋላ ቀሪውን ጊዜ በስፋት አይድል ሆኖ የሚቆይ ስለሆነ ይህንንም ወደ ምርት ስራ በማስገባት አንደኛ የእያንዳንዱን ቤተሰብ ገቢ ማሳደግ ይቻላል። በሌላ በኩል ደግሞ ድህነትን የመቅረፍ አልፎም የአገራችንን የምርት እጥረት መለወጥ ይቻላል። ይህም በሚባልበት ጊዜ የምርት ሂደታችን አንዳንድ የሰብል አይነቶች ላይ ጉድለት ያለበት እንዲሁም ከውጭ የምናስገባ በመሆኑ ይህንም በቀላሉ መተካት ብቻ ሳይሆን ከዚህም አልፎ የተለያዩ የምርት አይነቶችን በገበያ ተፈላጊ የሆኑ እንደዚህ አካባቢ በቀላሉ ሊመረቱ የሚችሉ እንደ አቮካዶ፣ አትክልት፣ ፍራፍሬ በስፋት በማምረት የሀገር ውስጥ ፍጆታም አልፎ ኤክስፖርት ማድረግ ይቻላል። ይሄ ከዚህም ትልቅ ጥቅም ማግኘት ይቻላል። ስለዚህ መስኖን በመጠቀም ከፉድ ዲፊሲት ወደ ፉድ ኤክስፖርተርነት የመለወጥ ችሎታ ያለን እምቅ ሀብት ያለን ሀገር ስለሆን እዚህ ላይ አተኩረን መስራት ያስፈልገናል። በአጠቃላይ የመቂ ዝዋይ ፕሮጀክትን በምንመለከትበት ጊዜ ውሃው ግድብ ሳያስፈልገው ከዝዋይ ሐይቅ ውሃውን በመሳብ አሁን አልፈነው የመጣ ነው የናይት ስቶሬጅ 45,000 ሜትር ኪዩብ የሚይዘው ውስጥ በማጠራቀም ከዛ በማሰራጨት ከ2000 ሄክታር በላይ ማልማት ይቻላል። በአሁኑ ጊዜ ዲዛይን ተደርጎ እስካሁን የተሰራው የ2000 ኮማንድ ኤሪያ ቢሆንም ይህንን እንዳያችሁት በጣም ሰፊ መሬት ስላለ ይህንን በስፋት መስራት ያስችላል። የመሬቱ የኮማንድ ኤሪያው እንደዛው ብዙ ሊሄድ ይችላል ማለት ነው።
ሌላኛው ከዚህ አኳያ የምንመለከተው ይህንን ልማት ለማካሄድ ያወጣነው ወጪ በሚታይበት ጊዜ በአጠቃላይ 292 ሚሊዮን ብር ያህል ነው። ይህም በአጠቃላይ መስኖ ለማልማት ከሌሎች ግድብ ሰርተን ከምናለመው የተሻለ አዋጪ ነው ማለት ነው። ነገር ግን እዚህ መሃል ሊነሳ የሚችለው የሰስቴናብሊቲ ጉዳይ ነው፣ ዘላቂነት። ምክንያቱም የዝዋይ ሐይቅ የተወሰነ የውሃ መጠን ስላለው ይህንን ውሃ እንዴት በዘላቂነት የመስኖ ልማቱንም በማካሄድ ከዛም አልፎ ደግሞ ከሌሎች ስምጥ ሸለቆ ውስጥ ካሉ ሐይቆች ጋር የተያያዘ በመሆኑ በተለይም ከአብያተ ሐይቅ ጋር የተያያዘ በመሆኑና አብያተ መጠኑ በተወሰነ መልኩ እየቀነሰ የሄደ ስለሆነ ይህንን የምንፈታበትንም መንገድ አስበንበታል። ይህም ማለት ምንድን ነው? የአዋሽ ወንዝ በክረምት በከፍተኛ ደረጃ ይሞላል። ሞልቶም በባንኮች ስለሚፈስ ታች ሄዶም ደግሞ በጎርፍ ስለሚያስቸግር ከአዋሽ ወንዝ ክረምት ፓምፕ በመትከል ወደ ዝዋይ ሐይቅ በማስገባት አንደኛ እዚህ አካባቢ የሚሰፋውን የሚለማውን የመስኖ ልማት በስፋት ማካሄድ ይቻላል። ሁለተኛ የአብያታ ሐይቅና የዝዋይ ሐይቅ የተያዙ ስለሆኑ ይህንን ውሃ ኦቨርፍሎ በበቂ ሁኔታ እንዲኖር በማድረግ የአብያታ ሐይቅ እንደገና ሪከቨር እንዲያደርግ ያስችላል። ይሄ እንግዲህ አጠቃላይ ስምጥ ሸለቆ ሐይቆቻችን ሴንሲቲቭ ኢንቫይሮንመንት ውስጥ ስለሆኑ የእንደዚህ አይነት ማኔጅመንት ያስፈልጋቸዋል። ለዚህም የሚያስፈልገውን ዲዛይን እየሰራን ነው። በመጪው ዓመት በጀት እንደተገኘ እንግዲህ ስራውን እናስጀምራለን ማለት ነው። በመሆኑም ይሄ ዛሬ የምንመርቀው ፕሮጀክት ለዚህ አካባቢ ትልቅ ለውጥ ሊያመጣ የሚችል አካባቢም ደግሞ የመስኖ ልምምድ ያለው በመሆኑ ትልቅ ለውጥ ሊያመጣና ሰፊ አለኝታ ሊሆን የሚችል መሆኑን ለማስገንዘብ እወዳለሁ። ይህንን ገበሬዎችን በማደራጀት ዙሪያ እንደዚሁ የውሃ ተጠቃሚዎች ማህበር ተደራጅቷል። የውሃ ተጠቃሚዎች ማህበርም ስልጠናዎች አግኝተዋል። ስለዚህ ከራሳቸው እውቀት ጋር አዛምደው አዳዲስ ቴክኖሎጂዎችን የመጠቀም ውሃን በቁጠባ የመጠቀም ቴክኖሎጂዎችን በመያዝ ሰፊ ስራ መስራት ይቻላል ማለት ነው። ለአካባቢው አርብቶ አደሮች አደራ ምለው ይህንን ውሃ በጥንቃቄ መጠቀም አልፎም የከርሰ ምድሩን ውሃ እንዳይበክል የምንጠቀማቸው የኢንፑት የመሳሰሉት በተመጠነ መልኩና መሬቱ በሚፈልገው ልክ እንዲሆን በዚህ አካባቢ የሚሰሩ የግብርና ልማት ሰራተኞች እገዛ እንዲያደርጉ ህብረተሰቡ በአጭር ጊዜ ተለውጦ ማየት እንድንችል የሁላችንም ምኞት ነው። አጭር ማብራሪያም በዚሁ አበቃለሁ። አመሰግናለሁ። እሺ፣ ክቡር ዶክተር ኢንጂነርን በጣም አመሰግናችኋለሁ። በመቀጠል ክቡር የኦሮሚያ ብሔራዊ ክልላዊ መንግስት ርዕሰ መስተዳደር አቶ ሽመልስ አብዲሳ መልእክት ካስተላለፉልን በኋላ የፌዴሪ ጠቅላይ ሚኒስቴር እና የዓለም የሰላም ሮየት ክቡር ዶክተር አብይን ይጋብዙልናል። አመሰግናለሁ። ሁላችሁም ለሁላችሁ ከበጀሞ ዶክተር አብይ አህመድ ሙንቸ ሚኒስቴራ ሞቱማ ፌዴራል ዲሞክራሲያዊ ሪፐብሊካ ኢትዮጵያ ከበጀሞ ኦቦ ኢሳያስ አፈወርቄ ፕሬዝዳንቲ ከበጀሞ ኦቦ ኃይለማርያም ደሳለኝ ሙምቸ ሚኒስቴራ ዱራኒ ሞቱማ ፌዴራል ዲሞክራሲያዊ ሪፐብሊካ ኢትዮጵያ ከበጀምቶተ ሚኒስቴሮት አምባሳደሮት ጃርሶሌ ብያ ጉያ አራ ፕሮጀክቲ ጀልሲ መቂ ዙዋይ ሀለ ከናን ኤቢሱዳፍ ንግዱ ተርገሙ ኬሰኒን ጉዳ ገለቶማ ኡልፋዳ ስንንጀቹን በርባዳ ኡመኒ ፊቆናን ቡላ ናኖ ኬኛስ በገገመደኒ በጉያ ከነጌሰን የተከበሩ የፌዴራል ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የተከበሩ ፕሬዝዳንት ኢሳያስ አፈወርቄ የአገረ ኤርትራ ፕሬዝዳንት፣ የተከበሩ አቶ ኃይለማርያም ደሳለኝ የቀድሞ የፌዴራል ጠቅላይ ሚኒስትር፣ ሚኒስትሮች፣ አምባሳደሮች፣ የአገር ሽማግሌዎች እንኳን ለዚህ ቀን አብሮ አደረሰን። የመቂ ዙዋይ ፕሬዥራይዝድ ኢሪጌሽን ዶክተር ስለሺ እንደገለጹት አሁን እያለማ ያለው 2000 ሄክታር ነው። በክልላችን ዲዛይን ኢንተርፕራይዝ እየተጠና ነው ያለው። አሁን በውሃ እስከ 15000 ሄክታር ተጨማሪ ማልማት ይቻላል። እሱን ዘንድሮ ጥናቱ አልቆ የሚቀጥለው አመት ላይም
ወደ ስራ ለማስገባትና ሰፊ ዚያካቢ ያለውን መሬት በተጨማሪነት ለማልማት ከፍተኛ ዝግጅት እየተደረገ ነው ያለው። ያካባቢ እንግዲህ ፍራፍሬዎችን በማልማት ሌሎችም አዝርቶችን በማልማት ትልቅ ፖቴንሻል ያለው አካባቢ ነው። ትልቁ ጥረቱ ውሃ ነው። መሬቱ ለም ነው። ይሄ የውሃ ጥረትን ለመምላት ቀድም እንደተባለው ያዋሽዋን በመጠቀም ክረምት የሚመጣውንም ጎርፍ በወተር ሃርቨስቲንግ ዘንድሮ አስጀምረን ተግባራዊ ለማድረግ ከፍተኛ እንቅስቃሴ ውስጥ ነው ያለነው። ይሄን በማድረግ እዚህ አካባቢ ያለውን ምርትና ምርታማነት ጨምረን የአርሶ አደራችንም ህይወት አካባቢ ላይ ያለውን ኢኮኖሚያዊ ሁኔታ ለመቀየር ከፍተኛ ርብርብ እየተደረገ ነው ያለው። እዚህ አካባቢ ሰፋፊ የፓፓያ ክላስተሮች አሉን። የፓፓያ ክላስተሩን በመዲናችንም በአዲስ አበባ ገበያ በማመቻቸት እዚህ አካባቢም ያሉ ወጣቶች ተደራጅተው ወደ ተለያዩ ቦታዎች ለገበያ በማቅረብ ሰፊ ተጠቃሚነት እያገኙ ነው ያሉት። ሌሎችም ሽንኩርት፣ ቲማቲም እና ወዘተ ምርቶች በስፋት ለኢትዮጵያ ገበያ ከዚህ እየቀረበ ነው ያለው። ይህንን አጠናክረን ይህን አካባቢ በመስኖ ምርቱን ለመደገፍ ከፍተኛ ርብርብ እየተደረገ ነው ያለው። በአጠቃላይ በክልላችን ወደ 126 ሺህ ሄክታር በክልልና በፌዴራል ኢሪጌሽኖች እየለሙ ነው ያሉት። ይህንንም አስፍተን ቀጣይ አካባቢው ላይ ኢኮኖሚውን ለመቀየር ለኤክስፖርትም ለመጠቀም ከፍተኛ ርብርብ እየተደረገ ነው ያለው። በዛሬው ዕለትም ሁለቱ መሪዎቻችን እዚህ ተገኝታችሁ ፕሮጀክቱ ስለመረቃችሁልን ከፍተኛ ደስታ ተሰምቶናል። እናመሰግናለን። በቀጣይም ከኢሪጌሽኑ ውጪ በዘንድሮ ክረምት በክልላችን ግብርና ምርጥ ዘር በማቅረብ መዳበሪያ በስፋት በማቅረብ ምርቱን በላቀ ደረጃ ለመጨመር ከፍተኛ ትኩረት ተሰጥቶ እየተሰራ ነው ያለው። ጠዋትም እንዳያችሁት የችግኝ ለአርሶ አደሩ የሚደርሱ ችግኞች እየተዘጋጁ ነው ያሉት። ሰፊ በክቡር ጠቅላይ ሚኒስትር አብይ አህመድ የተጀመረው የግሪን ሌጋሲንም ለማስቀጠል በክልላችን 3.5 ቢሊዮን ችግኝ እየተዘጋጀ ነው ያለው። ይህንን አጠናክረን አካባቢውንም መቀየር፣ ኢኮኖሚውንም ማጠናከር፣ የአርሶ አደሩንም ህይወት መቀየርና የአገሪታውንም ኢኮኖሚ ወደ ላቀ ደረጃ ለማሸጋገር አርሶ አደራችን አርብቶ አደራችን ተቀናጅቶ ከመንግስት ጋር ሰፊ ስራ እየሰራ ነው ያለው። ይሄ ተጠናክሮ ይቀጥላል። ስለመጣችሁ በጣም እናመሰግናለን።